መከላከያ ሰራዊት ያዋቀራቸው ሁለት ዞች አንድምታ ሀገራችን በተለይ ከቅርብ ጊዜያት ወዲህ ሰላም እንደ ሰማይ እየራቃት መጥቷል። ተቃውሞዎች፣ ሰላማዊ ሰልፎች፣ የክልላዊነት ፍቅር፣ ብሔርና ሃይማኖት ነክ ግጭቶች በየቦታው እንደ መብረቅ ብልጭ እያሉ ይጠፋሉ። እንደ በጋ ዝናብ ጠብ እያሉ ይከስማሉ። ምንም እንኳን የመደመር እሳቤን ይዞ የመጣውን ለውጥ ተከትሎ መጠነኛ ስክነት ቢታይም የሚጠበቀውን ያህል መረጋጋት ሊስተዋል አልቻለም። ለጾመኛ ሆድ የቅባት ምግብ ጤና እንደሚነሳው ሁሉ ዲሞክራሲ በሌለባት ሀገር የመጣው ዲሞክራሲም ብስና ሆኖብናል። ለሁለት ዓመታት ያህል በለዘብተኝነት ሲታማ የነበረው የለውጡ ኃይል በብዕርና በንግግር አመፀኞችን አደብ ማስገዛት ዘበት እንደሆነ የተረዳው ይመስላል። ቀና መልሶች በበዙ ቁጥር ጠማማ ጥያቄዎች በርክተዋል። ትናንት አናቱ በተበላሸ የህወሓት አስተዳደር ስር አገሩ ያማረ ተመሪ ህዝብ ነበረ። ዛሬ ደግሞ የራስ አዙሪት የሌለበት መንግስታዊ ስርዓት ሲመጣ የወድ ቁርጠት የሚያበዛ ተመሪ ህዝብ በረከተ። በትር ለለመደው ገላቸው ምክር አይድኑት በሽታ ሳይሆንባቸው አልቀረም። ቁጣ ያደነደነው ልባቸውን ፍቅር ሊሸረሽረው አልቻለም። በአጫሉ ግድያ የተወጠነውን ጨምሮ ሁሉም ቢከሽፉም ቅሉ በተለይ የስልጣን ማዕከል የሆነችው አዲስ አበባ ላይ የተለያዩ ረብሻዎችንና ሁካታዎችን በመፍጠር 4 ኪሎን ለመያዝ ሲሉ 4 ኪሎ የማይሞላ ሀሳብ ይዘው የሚነሱ በርክተዋል። ለዚህም ይመስላል ካሉት አራት እዞች በተጨማሪ ሰሜን ምዕራብና የማዕከላዊ እዝን ማዋቀሩን ያሳወቀው። ሰላም ጤና ይስጥልን ክብረት ያላችሁ የኑሮ በዘዴ ቤተሰቦች፣ በዛሬው ጥንክራችን የኢፌድሪ መከላከያ ያዋቀራቸውን እዞች የሥራ ተደራሽነት፣ የእዞቹ መዋቅር ያለውን ፋይዳና አንድምታ፣ የተሰጡ አስተያየቶችን ዝርዝር አድርገን አቅርበንላችኋል። አብራችሁን ቆዩ። ለሕገ መንግሥታዊ ሥርዓቱ ፍጹም ታማኝ የሆነ የሀገራችን ሕዝቦች ተምሳሌት፣ የሕዝብ አመኔታና ፍቅርን የተጎናጸፈ የእውቀት መፍለቂያ፣ ጦርነትን ማስቀረት የሚችል ካጋጠመ ደግሞ በአስተማማኝ ሁኔታ የማሸነፍ ብቃት ያለው በአህጉራዊና በዓለም አቀፋዊ ግዳጅ ግንባር ቀደም ሚና የሚጫወት ዘመናዊ የመከላከያ ኃይል ተገንብቶ ማየት የኢትዮጵያ መከላከያ ሰራዊት ዋነኛ ራዕይ ነው። ሀገሪቱንና ሕገ መንግሥታዊ ሥርዓቱን ከውጭ ወራሪ ኃይሎች፣ ሽብርተኞችና ከውስጥ የጸረ ሰላም ኃይሎች በአስተማማኝ ሁኔታ በመከላከል የሀገሪቱ ሰላም እንዲጠበቅና የፈጣን ልማትና የዲሞክራሲያዊ ስርዓት ግንባታ እንቅስቃሴ ያለ እንቅፋት እንዲቀጥል ማድረግ፣ አግባብነት ያላቸው የክልል መስተዳደር፣ የደህንነትና የጸጥታ መዋቅሮችን የደህንነትና የጸጥታ ማስከበር አቅማቸውን መገንባትና ከእነሱ ጋር ተቀናጅቶ መስራት፣ የሀገሪቱን ብሔሮች፣ ብሔረሰቦችና ህዝቦች፣ የህዝብና የመንግስት የልማት ተቋማትንና አውታሮችን ከማንኛውም ሰው ሰራሽና ተፈጥሯዊ አደጋዎች መከላከልና ማዳን፣ ሀገራዊ ደህንነትን ማረጋገጥና በአካባቢያዊ አህጉራዊና ዓለም አቀፋዊ የሰላም ማስከበር ተልዕኮዎች ላይ በብቃት መሳተፍ፣ ከራስ በፊት ለህዝብና ለሀገር ጥቅም ምንጊዜም የተሟላ ስብዕና፣ ያልተሸራረፈ ዲሞክራሲያዊ አስተሳሰብ፣ በማንኛውም ግዳጅ ወይም ተግባር የላቀ ውጤት ማስመዝገብ ደግሞ ዋነኛ ተልዕኮ አድርጎ በማንገብ ህዝብን እያገለገለ ይገኛል የኢትዮጵያ መከላከያ ሰራዊት። አሁን ደግሞ ከትናንቱ በላቀና በተቀላጠፈ ሁኔታ ህዝብን ለማገልገል በማቀድ ከተለያዩ የሀገሪቱ ውስጥም ሆነ ከሀገር ውጭ የሚነሱ አግባብነት የሌላቸው ከንቱ ፉከራዎችን ለማስቀረት የኢፌድሪ መከላከያ ሰራዊት የሚሰጡኝን ግዳጆች በፍጥነት ማከናወን ያስችሉኛል ያላቸውን ተጨማሪ ሁለት እዞች በአዲስ መልክ አዋቅሯል። በጉዳዩ ላይ የሀገር መከላከያ ሰራዊት የጦር ኃይሎች ጠቅላይ ኢታማዦር ሹም ጀነራል አደም መሐመድና ምክትል ኢታማዦር ሹም ጀነራል ብርሃኑ ጁላ ጋዜጣዊ መግለጫ ሰጥተዋል። የጦር ኃይል አዛዦቹ በመከላከያ ሰራዊት የለውጥ ስራዎች፣ በሰራዊቱ አደረጃጀትና በወቅታዊ የሰላምና ጸጥታ ሁኔታ ላይ ሰፋ ያለ ማብራሪያ የሰጡ ሲሆን ሰራዊቱ የሚሰጠውን ግዳጅ በፍጥነት ማከናወን እንዲችል ሁለት አዳዲስ እዞች መደራጀታቸውንም በመግለጫቸው አንስተው ይህም ሕገ መንግስቱን ከመደገፍ ይልቅ ለመገርሰስ የሚሞክሩ ኃይሎችን ለመቆጣጠር ይረዳል ተብሏል። እዞቹ በውስጥም በውጭም የሚቃጡ ጥቃቶችና ችግሮችን ፈጥነው ለመከላከል እንዲችሉ ታስቦ የተደራጁ ሲሆኑ አዲስ የተደራጁት እዞች በተያዘው ዓመት ወደ ስራ እንደሚገቡም ተጠቁሟል። ማዕከላዊና ሰሜን ምዕራብ አዲስ የተደራጁት እዞች ሲሆኑ በቀደሙት ምዕራብ፣ ሰሜን፣ ደቡብና ምስራቅ እዞች ላይ እንደ ተጨማሪ ግብዓትና ማጠናከሪያ በመዋል ሀገርን ሰላም ለማጎናጸፍ የሚያግዙ እንደሚሆኑ ተገልጿል።
የጦር ኃይሎች ጠቅላይ ኢታማዦር ሹም ጀነራል አደም መሐመድና ምክትል ጠቅላይ ኢታማዦር ሹምና የኦፕሬሽን መምሪያ ኃላፊ ጀነራል ብራኑ ጁላ በጋራ በሰጡት መግለጫ የሀገርን ሰላም ለማደፍረስ የሚባትሉ የውስጥ ኃይሎችን ወደ መስመር ለማስገባት ብሎም ከውጭ ወራሪዎችም ራስን በብቁ ሁኔታ ለመከላከል አዲሶቹ እዞች ወሳኝ ናቸው ብለዋል። በሰራዊቱ ውስጥ ከዚህ ቀደም የነበሩና ትልልቅ ግዳጆችን እየተወጡ ብሎም እየተወጡ የሚገኙ አራት የጦር እዞች የነበሩ ሲሆን አሁን ላይ ሁለት አዳዲስ እዞች ተጨምረውላቸው የጦር እዞቹ ወደ 6 ከፍ ማለታቸው ተነግሯል። የጦር ኃይሎች ጠቅላይ ኢታማዦር ሹም ጀነራል አደም መሐመድ እንደ አዲስ ካደረጃናቸው እዞች አንዱ የሰሜን ምዕራብ እዝ ነው። የሰሜን ምዕራብ እዝ ባህር ዳርን መነሻ አድርጎ የተለያዩ ኤሪያዎች ተሰጥቶት በዋናነት አካባቢያዊ ኃላፊነቱን ባህር ዳር ላይ አድርጎ የሚሰራ ይሆናል። ሌላው ደግሞ ማዕከላዊ እዝ ሲሆን እንደ አዲስ ያደረጃነው ይሄ ማዕከላዊ እዝም ማዕከሉ አዲስ አበባ አካባቢ ሆኖ ከአዲስ አበባ አቅራቢያም የተወሰኑ ኪሎ ሜትሮችን እንዲሸፍን ግዳጅ ተሰጥቶት በተወሰኑ ቦታዎች ላይ ኃላፊነት ወስዶ የሚሰራ ነው ሲሉ ገልጸዋል። እነዚህ አዳዲስ የጦር እዞች በዚህ ዓመት ወደ ተግባር እንደሚገቡ የተገለጸ ሲሆን በየአካባቢው ለሚፈጠሩ ችግሮች አፋጣኝ መፍትሄ ለማምጣትና የሚቃጡ ጥቃቶችን ለመቀልበስ ትልቅ ፋይዳ ይኖራቸዋል ሲሉ ጠቅላይ ኢታማዦር ሹሙ ጀነራል አደም መሐመድ አክለዋል። እዞቻችን ዞሮ ዞሮ ዋናው ግዳጃቸው ተመሳሳይ ቢሆንም የሀገርን ሉዓላዊነት፣ የህዝቡን ደህንነት የመጠበቅ ብሎም የማረጋጋት ኃላፊነት ሲኖርባቸው ግን ደግሞ ፈጥኖ ችግሮችን የመቆጣጠር አቅም እንዲኖራቸው አቅሞችን ለማባዛትና በቀላሉ ለመቆጣጠርም የሚያስችልና ኃይላችን ለማብዛት የሚያበቁን አደረጃጀቶችን አሁንም መጨመር አለብን ብለን ከአራት እዝ ወደ 6 እያሳደግን ያለንበት ሁኔታ ነው ያለው ሲሉ ጠቅላይ ኢታማዦር ሹሙ ጨምረው አብራርተዋል። የጦር እዞቹ የተደራጁበት ምክንያት ባለፈው ዓመትና አሁን እየተደረጉ ያሉ የስጋት ትንተናዎችን መሰረት ያደረጉ ናቸው ያሉት ደግሞ ምክትል ኢታማዦር ሹምና የኦፕሬሽን መምሪያ ኃላፊ ጀነራል ብራኑ ጁላ ናቸው። የጦር እዞቹ የብሔር ብሔረሰቦችን ተዋጽኦም መሰረት አድርገው መዋቅራቸውን ምክትሉ አክለዋል። ምክትል ጠቅላይ ኢታማዦር ሹም ብራኑ ጁላ እነዚህ 6 እዞች ከመላ የሀገሪቱ ብሔር ብሔረሰቦች የተወጣጡና የተመጣጠነ አመራር እንዲያገኙ ተደርገው አብዛኛው ህዝቦችንና ብሔሮችን ያካተተ ነገር ግን ችሎታን እንደ መለኪያ ተጠቅመን በዚሁ ችሎታ ላይ የተመሰረተ አመራርም እንዲኖራቸው ተደርጎ የተዘጋጀ ነው። በቅርብ ጊዜያት ውስጥም በደንብ አደራጅተን እንጨርሳለን። ይህም ሀገሪቷ ሰላም እንዲሰፍንባት አወንታዊ አስተዋጽኦ ሲያበረክት፣ በሌላም በኩል በአንዳንድ እዞች ላይ የነበረውን ጫና እንዲቀል ኃላፊነትን ተካፍለው የሚሰሩ እዞች እንዲፈጠሩም ሁነኛ መፍትሄ የሆኑ አግኝተነዋል ሲሉ አብራርተዋል። ሰፊ ቀጠና ተሰጥቷቸው የውስጥም ሆነ የውጭ ጠላት ሲያጋጥም ላልተወሰነ ጊዜ ራሳቸውን ችለው መመከት የሚችሉ የጦር እዞች መበርከታቸው አሁን በሀገሪቱ እየተስተዋሉ ያሉ ግጭቶችንና አለመረጋጋቶችን በአስቸኳይ እልባት ለመስጠት እንደሚያስችልም ተገልጿል። በአዲስ መልክ ከተደራጁት የጦር እዞች በተጨማሪ በጦር ኃይሎችም ተጨማሪ አደረጃጀቶች እንደተፈጠረ የተነገረ ሲሆን ይህም ሀገሪቱን ከዚህ በፊት ሲከሰቱባት ከነበሩ አለመረጋጋቶች ይታደጋታል ተብሏል። ምድራዊ ኃይል የሚባል አደረጃጀት አለ። ፕራክቲካሊ ግን የምድር ኃይል ኮማንድ የሚባል የለም ወይም ለረጅም ጊዜ አልነበረንም። እዞች የሚባሉ ነበሩ። እነዚህ እዞች ለረጅም ጊዜ ነበሩ፣ አሁንም አሉ። ሆኖም ያሉን እዞች አንዳንዴ ቁጥራቸው ሊጨምርም ሊያንስም የሚችልባቸው ሁኔታዎች አሉ። በተለይ ስራንና ግዳጅን መሰረት ያደረጉ ሁኔታዎች በሚፈጠሩ ጊዜ ቁጥሮች ከፍ አሊያም ዝቅ ሊሉ ይችላል። አየር ኃይል ያው ሁሉም እንደሚያውቀው በሀገራችን ለረጅም ጊዜ የቆየና ልክ እንደ ምድረ ኃይል የነበረ ተቋም ነው። በዚህ ሪፎርም አንድና ትልቁ ሊኖረን ይገባል ተብሎ ታስቦ እየተሰራ የሚገኘውና የአደረጃጀት ሂደቱም ተጠናቆ እየተሰራ ያለው የባህር ኃይል አደረጃጀት ነው። ይህ የባህር ኃይል አደረጃጀት ወይም ባህር ኃይል የሚባለው በአጠቃላይ አልነበረንም። እንደሚታወቀው ሀገራችን ወደብ አልባ ሆናለች። ይሁንና የሀገራችን ምርት መግቢያና መውጫ እንዲሁም ከትላልቅ የኢኮኖሚ እንቅስቃሴያችን አንዱ በአካባቢው ባሉ ጎረቤት ሀገራት የምንጠቀመው ባህር ወይም ወደብ ነው። ስለሆነም የባህር ኃይል አደረጃጀቱ ለሀገራችን ከፍተኛ ብሔራዊ ጥቅም የሚያስገኝልን መሆኑን ከግምት ውስጥ አስገብተን እየሰራን እንገኛለን። የመከላከያ ሰራዊት በብቃት የተካነ ከመሆኑ በላይ ዘመኑ ያፈራቸው መሳሪያዎችን የታጠቀ ማንኛውም የውስጥም ሆነ የውጭ ጠላት ቢያጋጥም የሀገርን ሉዓላዊነት ለማስከበርና የሕዝብን ደህንነት ለማረጋገጥ የሚችል አቋም ላይ መሆኑም በጋዜጣዊ መግለጫቸው ላይ የተካተተ ሲሆን ከዚህ ቀደም ሲስተዋሉ የነበሩ ብሔርና ሃይማኖት ነክ ግጭቶችን ሕገ መንግስቱን ለመጣል የሚደራጁ ኃይሎችም በቀጣይ ከፍተኛ ቁጥጥር እንደሚደረግባቸው፣ የሀገር ሰላም እንደሚረጋገጥም ተነግሯል። አራቱ እዞች
ማለትም ምዕራብ እዝ፣ ምስራቅ እዝ፣ ሰሜን እዝና ደቡብ እዝ አምናም ነበሩ። አሁን የጨመርነው ማከላዊ እዝና ሰሜን ምዕራብ እዝ ነው። እነዚህ ሁለት እዞችን ጨምረን ወደ 6 ከፍ አድርገናቸዋል ሲሉ ያብራሩት ምክትል ጠቅላይ ኢታማዦር ሹም ብራኑ ጁላ፣ ማከላዊ እዝ ያልተጠበቀ የጦርነት አደጋ ቢያጋጥም በሌሎች እዞች ላይ እንደ ተጨማሪ ኃይል ሆኖ መከላከል የሚያስችል ቆመናን የሚላበስ እንደሚሆን ተናግረዋል። አዛዦቹ የሰላምና ጸጥታ ችግሮችን አስመልክተው በሰጡት ሐሳብ እያጋጠሙ ያሉ የጸጥታ ችግሮች ከለውጡ በፊትም የነበሩ መሆናቸውን ተናግረው መንስኤ ያሏቸውን ምክንያቶች ጠቅሰዋል። እነዚህም መንስኤዎች በተለይም ከማንነት፣ ከክልል፣ ከዞን፣ ከወረዳና ቀበሌ አደረጃጀት ጥያቄዎች እስከ ጎሳና ሃይማኖትን መሰረት አድርገው የሚነሱ ግጭቶች የነበሩና አሁንም እየተስተዋሉ የሚገኙ ችግሮች ስለመሆናቸው ዘርዝረው እነዚህ ችግሮችም ለብዙ ሰዎች ከቀያቸው መፈናቀል፣ ለሀብትና ንብረት መውደም፣ ለከፍተኛ የትምህርት ተቋማት መዘጋት እንዲሁም ለብዙዎች ሕይወት መጥፋት እንደ ዋነኛ ምክንያት ሆነው ጥቂት ዓመታትን መሻገራቸው ተገልጸው በቀደመው ስርዓት የተበላሸው አሰራር ቀጣዩ ላይም እንዳያጠላበት ሲባል የህዝቦች ሰላምና መረጋጋት እንዲረጋገጥ ተጨማሪ ኃይል ማዋቀሩ አስፈላጊ ነው ያሉት ጠቅላዩና ምክትል ኢታማዦር ሹሙ፣ በዚህም የተሻለ ሰላምና መረጋጋት እናመጣለን ብለዋል። ውድ ቤተሰቦቻችን አብራችሁን ስለቆያችሁ በምስጋና እናወድሳችኋለን፣ በመውደድ ከፍ እናደርጋችኋለን። የአብርሆቱን መንገድ ሳንለያይ እንድንጓዝ ሰብስክራይብ አድርጉን። ኮመንትና ላይኮቻችሁም የነፍስ ምግቦቻችን ናቸው። አበቃን።